ኢትዮጵያ የምግብ ዋስትናን ለማረጋገጥ በምታደርገው ጥረት ክልሎች ሚናቸው የላቀ ነው። በማዕከላዊ ኢትዮጵያ ክልል የምህር እርሻው ተስፋ የሚሰጥና የግብርና ሽግግር ጉዞን የሚያሳልጥ ስለመሆኑ ተነግሯል። በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የግብርናና ገጠር ልማት ክላስተር አስተባባሪ እንዲሁም የግብርና ቢሮ ኃላፊ የሆኑት ኡስማን ስሩር በክልሉ የምህር እርሻው ተስፋ የሚሰጥና የግብርና ሽግግርን ጉዞ የሚያሳልጥ ነው። በክልሉ ያለው የምህር እርሻ አፈጻጸም ትናንትን በቁጭት እንድንመለከት ያደረገ ነውም ብለዋል። የተገኘው ስኬት አርሶ አደሩ ነገን ተስፋ በማድረግ በከፍተኛ ተነሳሽነት የበለጠ እንዲሰራ የሚያነሳሳ እንደሆነም ተናግረዋል። በምህር ወቅት የለማው ሰብል ራስን በምግብ ከመቻል ባለፈ የኢትዮጵያን የመለወጥና የማደግ ተስፋ ብሩህነት የሚያሳይ እንደሆነም አንስተዋል። አጠቃላይ የምህር ንቅናቄው ተስፋ የሚሰጥ ተስፋ የሚጭር የሽግግር ጉዟችንን ሊያፋጥን የሚችል እድል መኖሩን የሚያሳይ በተለይ ትላንትን በቁጭት ነገን ደግሞ በተስፋ አርሶ አደራችን ማየት የጀመረበት አንዳንዶቹ ማሳዎች ሶስት ጊዜ ማረስ የተቻለበት የአጭር ጊዜ እርጥበት ተጠቅመው ለምሳሌ ጥር ላይ ከት በዘነበው ዝናብ መጋቢት ዘርተው አሁን እሸት አንስተው ቦሎቄ አንስተው በቦታው ደግሞ ስንዴ፣ ድንች የተከሉ አርሶ አደሮች ማለት እርጥበት አጠር በሆኑ የዚህ የቆላማ የሪፍት ሽምጥ ሸለቆ አካባቢ ይሄ ብዙዎቹን ያነሳሳ እኛም ንቅናቄውን ያላዩ አርሶ አደሮች መጥተው እንዲያዩ አመራሩ መጥቶ እንዲያዩ ሙያተኛው መጥቶ እንዲያዩ ይሄ አጠቃላይ ከድህነት ወጥተን ወደ ብልጽግና ማማ ከፍ ለማድረግ የጀመርነው ጉዞ ይሄ ንቅናቄ በማገዝ ትልቅ ሚና እና ድርሻ እንዳለው ነው የገመገምነው እኛ። በክልሉ ከ545,000 ሄክታር ያላነሰ መሬት በሰብል መሸፈኑን ጠቅሰው ያለንን ጸጋ በተግባር ስራ ላይ በመዋል የህዝቡን ተጠቃሚነት ለማረጋገጥ በቅንጅት መስራታችንን እንቀጥላለን ብለዋል። ትልቅ ተስፋ የሚጭር ነው። ተስፋው የማደግ ተስፋ፣ ኢትዮጵያ የማደግ ተስፋ አላት፣ የመበልጸግ ተስፋ አላት። ከስንዴ እርዳታ ለመቀበል እጃችን ከመዘርጋት ለመርዳት የምንዘረጋበት ጊዜ ሩቅ እንዳልሆነ ተስፋ ይጭራል። ምርትና ምርታማነትን ለማሳደግ አርሶ አደሮች ተቀራራቢ ቴክኖሎጂ አጠቃቀም እንዲከተሉ የተሰራው የግንዛቤ ስራ ውጤታማ እንደነበር ገልጸዋል። ከዚህ ባለፈ ያልታረሱ መሬቶችን በማረስና ማሽነሪዎችን በመጠቀም መስራቱ ለውጤታማነቱ መሰረት ነበር ብለዋል። በክልሉ አብዛኛው የስንዴ ማሳ በኩታ ገጠም የአተራረስ ዘዴ መታረሱን በመጠቆም ምጣኔው በአጠቃላይ በሰብል ከተሸፈነው ማሳ ውስጥ ወደ 70% እንደሚይዝ አስታውቀዋል። በክልሉ በኩታ ገጠም ማረስ ዘመናዊ ቴክኖሎጂን የመጠቀም ልምድ እያደገ መምጣቱንም ተናግሯል። ምርቱ የተፈለገውን ውጤት እንዲሰጥ የተዘራውን ሰብል የመጠበቅና የመንከባከብ ስራው በተጠናከረ ሁኔታ እንደሚቀጥልም አረጋግጠዋል። የስንዴ ማሳዎቻችን ኦልሞስት ከ70% በላይ ወደ ክላስተር የተቀየሩበት በቆላም በደጋም ይሄ ሁኔታ ነው ያለውና ይሄ ቀጣይም እንግዲህ አሁን ዘር ላይ ነው ያለ ነው። አሁን ቆስ የሰብል ቁመ ላይ ያለ ነው። ይሄ እስከ መጨረሻው እስከ ምርት መሰብሰብ ድረስ ያለው ይሄ ስራ ክትትል ተጠናክሮ የሚቀጥል ነው የሚሆነውና እስካሁን ባለው ነገር አንደኛ ክላስተር የማድረግ ቴክኖሎጂ የመጠቀም ባህል እያደገ መጥቷል። ክላስተር የማድረግ ፍላጎት እያደገ መጥቷል። ይሄን ግን ወደ ውጤት የመቀየር ያው እስከ ምርት መሰብሰብ ባለው ሂደት በጣም ጠንካራ የሆነ ክትትል ይፈልጋል።